እናያለን ማለት ነው። ሶ ምክንያቱም ስለሚለያዩ ክሮኒክ ስተበል አንጃይና እና ኤሲኤስ አኪዩት ኮሮነሪ ሲንድሮም ሶ whenever we say acute coronary syndrome ስንል always ሁለት ነገሮችን ሪፈር እያደረግን ነው። አንደኛው አንስተብል አንጃይና ሲሆን ሁለተኛው ደግሞ ማዮካርዲያል ኢንፋርክሽን ነው ማለት ነው። ሶ what the main pathophysiology between those three disease የሚለውን እናያለን። ሶ the other learning objective is recognize the symptom and diagnostic criteria. so እንዴት አድርገን ነው ክሮኒክ ስተብሉን ከአንስተብል አንጃይና እንዴት ነው የምንለየው፣ እንዴት ነው ማዮካርዲያል ኢንፋርክሽን የሚለየው፣ እንዴት ነው ዲያግኖስ የሚደረገው የሚለውን እናያለን። ክራይቴሪያ ስላለው አንዱ ከሌላኛው የሚለይበት ክራይቴሪያ ስላለው ለምሳሌ ካርዲያክ ባዮማርከሮች የሚጨምሩ ከሆነ አንስተብል አንጃይና ወይም ስተብል አንጃይናን እናወጣውና የሚሆነው ማዮካርዲያል ኢንፋርክሽን ኤምአይ ነው ማለት ነው። ምክንያቱም ካርዲያክ ባዮማርከሮች የሚጨምሩት only whenever there is myocardial damage ወይም necrosis which is MI ሲኖር ነው ማለት ነው። so እንዴት ነው ዲያግኖስ የምናደርገው አንዱን ከአንዱ እንዴት ነው የምንለየው የሚለውን እናያለን። again we will identify treatment goal of IHD, appropriate lifestyle modification and pharmacologic therapy to address each goal, design an appropriate therapeutic regimen for management of IHD based on patient specific information, and we will formulate a monitoring plan to assess effectiveness and adverse effect of drug regimen. so coronary artery ምንድነው እሱ ስንል ዲሴንድ የሚያደርገው ከአኦርታ ነው። ከአኦርታ ዲሴንድ አድርጎ ይሄ ኮሮነሪ አርተሪ ማንን ነው ሰፕላይ የሚያደርገው ብለድ የሚሰጠው ለሀርታችን ነው ብለድ የሚሰጠው ማለት ነው። so we have right coronary ምንለው አለ፣ ሌፍት ኮሮነሪ ምንለው አለ ማለት ነው። ዲሴንድ የሚያደርገው ግን ከአኦርታ ነው። so ልክ ብለድ from the left ventricle ኢጀክት ከተደረገ በኋላ ወደ ሲስተም ከዛ ከአኦርታው ላይ እነዚህ ኮሮነሪ አርተሪዎች ሀርታችንን ሰፕላይ ያደርጉታል ማለት ነው። so whenever there is problem within the coronary artery ወይም whenever there is the blood flow ውስጥ የማዮካርዲያል ኦክሲጅን ዲማንድ እና ሰፕላይ ኢምባላንስ በሚያደርግበት ጊዜ ischemic heart disease እንለዋለን ማለት ነው። so the word ischemic ምንለው lack of oxygen ወይም lack of nutrient ነው አይደለ? lack of oxygen and lack of nutrient ነው ischemia ምንለው ischemic ምንለው። so due to lack of oxygen ብቻ ሳይሆን ይሄ ለሃርት የሚያስፈልጋት amount of nutrient amount of oxygen ወይ ዲማንዱ ሲቀንስ እና actually ዲማንዱ ሲጨምር so ሃርት የሚያስፈልጋት ኦክሲጅን እና ኒውትሪየንት ወይም ብለድ በጣም ብዙ ሆኖ ሳለ አቅርቦቱ ግን በጣም ትንሽ ሲሆን ማለት ነው። so በሰፕላይ እና በዲማንድ መካከል ያለው ኢምባላንስ ነው ischemic heart disease የምንለው ማለት ነው። so as we have seen in this peak coronary artery ቫዝሉን አይታችሁታል። so ሉመን ምንላት እቺ coronary artery ቫዝልን ኢንዲኬት የምታደርገው coronary artery so endothelial cell ነው ውስጡ ያለው ማለት ነው። በሶስት ሪጅን ነው የሚከፈለው ኢንቲማ ሚዲያ እና አርቬንቲሻ ብለን ማለት ነው። ከነዚህ ውስጥ the inner layer ውስጥ ያለው በዚህ ቱቦ ውስጥ በኮሮነሪ አርተሪ ቱቦ ውስጥ በውስጥ ያለው ኢንዶቴሊያል ሴል ነው ማለት ነው። so ኢንዶቴሊያል ሴሎች whenever there is inflammation ሲኖር አክቲቬት ይሆናሉና ኢንዶቴሊያል ሴሎች አክቲቬት በሚሆኑበት ጊዜ ምንድነው እሱ የሚፈጠረው፣ ኖርማል ሲሆኑስ ምንድነው የሚፈጠረው የሚለውን ማወቅ አስፈላጊ ነው። ምክንያቱም whenever there is inflammation እነዚህ ኢንዶቴሊያል ሴሎች አክቲቬትድ ይሆናሉ። አንደኛ so አክቲቬት መሆናቸው ምን ያደርጋል? አንደኛ permeability of the endothelial cell እንዲጨምር ያደርጋል። permeability እንዲጨምር ያደርጋል። ሁለተኛ ኢንፍላማቶሪ ሳይቶካይኖች በጣም እንዲመነጩ ያደርጋል። ሶስተኛው ሊኮሳይት አድሄሽን ሞለኪውልንም ኢንሄንስ ያደርጋል ማለት ነው። so ሃይ የሆነ አድሄሽን እንዲኖር ያደርጋል አክቲቬት መሆኑ ኢንፍላሜሽን መኖሩ። ቬዞዳይሌተሪ ሞለኪውሎች ደግሞ እንዲቀንሱ ያደርጋል as which is vasoconstriction እንዲኖር ያደርጋል ማለት ነው። so again አንቲ ትሮምቦቲክ ሞለኪውል እንዲቀንስ ያደርጋል ማለት ነው። so ኖርማል ሲሆን ግን ኖርማል ነው which is impermeable to large molecules impermeable ነው፣ አንቲ ኢንፍላማቶሪ ነው፣ ሬዚስት ሊኮሳይት አድሄሽን ሬዚስት ማድረግ ይችላል፣ ቬዞዳይሌሽን ነው ፕሮሞት የሚያደርገው and ትሮምቦሲስን ሬዚስት የማድረግ አቅም አለው ኖርማል ኢንዶቴሊያል ሴል ሲሆን ማለት ነው። so the same works for smooth muscle ሴሎች ላይም እንደዛው ነው። ልክ ኖርማል ሲሆንና አክቲቬትድ ሲሆን የራሱ የሆነ ማኒፌስቴሽን አለው ማለት ነው። so whenever there is inflammation ኢንዶቴሊያል ሴሎች ስትራክቸራቸውን በመቀየራቸው ይሄ ፐርሜቢሊቲያቸው እንዲጨምር፣ ኢንፍላማቶሪ ሳይቶካይን እንዲጨምር፣ ቬዞዳይሌተሪ ሞለኪውል እንዲቀንስና አንቲ ትሮምቦቲክ ሞለኪውል እንዲቀንስ ይሆናል ማለት ነው። so ኖርማል አርተሪ ከላይ ስዕሉ ላይ እንደምትመለከቱት ነው ኤርሊ አቲሮማ ሲሆን
ሁለተኛ ላይ እንደምትመለከቱ እዚህ ኤሩሊያትሮማ በሁለት ወይ ከፍለን ልናየው እንችላለን። ሶ አንደኛው ስታብል የሆነ ፕላክ ካለ፣ ሁለተኛው ደግሞ በጣም ቨልነራብል የሆነ ራፕቸር ሊያደርግ የቀረበ ፕላክ ካለ ማለት ነው። ሶ የመጀመሪያው ፒክ ላይ እንደምታዩት ስታብል ፕላክ ነው። ስታብል የሆነበት ምክንያት አንደኛ ሊፒድ ፑሉ ይሄ መሀል ላይ ያለው እንትኑ ስሞል ሊፒድ ፖል ስሞል ነው ማለት ነው፣ ትንሽ ነው ይሄ ኮሩ ማለት ነው። ካፑ ደግሞ ይሄ ኮሩን ሸፍኖት ያለው ካፕ ነው፣ በጣም ቲክ ነው፣ ወፍራም ነው ማለት ነው። ስታብል እንዲሆን ያደርገዋል። ኢዚሊ ራፕቸር አድርጎ ኦክሉድ አያደርገውም አርተሪውን ማለት ነው። አጌን ፕሪዘርቭድ የሆነ ሊመን ያለው ዚስ ስታብል ፕላክ ነው ማለት ነው። ኢን ኬዝ ኦፍ ዚስ ሞስት ኦፍ ታይም ምንድነው የምንለው ክሮኒክ ስታብል አንጃይና ነው የምንለው ማለት ነው። ዌራስ አንስታብል አንጃይና ሊሆን የሚችለው ራፕቸር በሚያደርግበት ጊዜ ማለት ነው። ግን ራፕቸር እንዲያደርግ ምንድነው እሱ ቨልነራብል እንዲሆን የሚያደርገው ይሄንን ፕላክ ስንል አንደኛ ላርጅ የሆነ ሊፒድ ፖል ነው ያለው ውስጡ። ፋቲ ኮሩ በጣም ረጅም ነው፣ ብዙ ነው፣ ወፍራም ነው። ግን ይሄ ከቦት ያለው ደግሞ ከድኖት ያለው ፋይብረስ ካፑ በጣም ትንሽ ነው፣ ቀጭን ነው ማለት ነው። ሶ ላርጅ የሆነ ሊፒድ ኮር አለው ስዕሉ ላይ እንደምታዩት፣ ግን ቲን የሆነ ፋይብረስ ካፕ ነው ያለው ማለት ነው። ሶ በጣም ቨልነራብል ነው። ራፕቸር ሲያደርግ አንስታብል እንለዋለን። ራፕቸር ካላደረገ ክሮኒክ ነው ማነው ስታብል አንጃይና ነው የምንለው። ራፕቸር ካላደረገ ስታብል ፕላክ ነው ፎርም ያደረገው ማለት። ነገር ግን ቨልነራብል ሆኖ ራፕቸር የሚያደርግ ከሆነ we will call that unstable angina እንለዋለን። unstable angina ACS የአኪዩት ኮሮነሪ ሲንድሮም ዋን ፓርት ማለት ነው። ይሄ አንስታብል አንጃይና ራፕቸር ካደረገ በኋላ ብሎክ በማድረጉ ይሄ ኮሮነሪ አርተሪን ብሎክ በማድረግ ወደ ሀርታችን የሚሄደውን ብለድ በመቀነሱ ምክንያት ማዮካርዲያል ዳሜጅ ወይም ማዮካርዲያል ኔክሮሲስ ይመጣል። ማዮካርዲያል ዳሜጅ ወይም ኔክሮሲስ አለ ማለት ኤምአይ ወይም ማዮካርዲያል ኢንፋርክሽን የምንለው ተፈጠረ ማለት ነው። ሶ ኤምአይ የሚኖረው whenever there is ማዮካርዲያል ኔክሮሲስ ወይም ዳሜጅ ሲኖር ነው፣ ቱ ሰርቴን ኤሪያ ማለት ነው፣ ቱ ሰርቴን ማዮካርዲያል ሴልስ። ሶ መች ነው ይሄ ዳሜጅ የሚኖረው? ላክ ኦፍ ኦክሲጅን ኒውትረንት ላክ ኦፍ ብለድ ፍሎ ሲኖር ማለት ነው። ሶ ላክ ኦፍ ብለድ ፍሎ መች ነው የሚኖረው ስንል whenever there is ትሮምበስ ኦክሉድ ሲያደርግ ማለት ነው፣ ወይም ራፕቸር ሲያደርግ ነው ላክ ኦፍ ኦክሲጅን ኦር ኒውትረንት ኦር ብለድ ፍሎ የሚኖረው ማለት ነው። So this is the main pathophysiologic mechanism for the stable angina, unstable angina and MI ማለት ነው። so recap stable የምንለው ቲክ የሆነ ወፍራም የሆነ ፋይብረስ ካፕ ያለው መሃሉ ግን በጣም ቲን የሆነ ሊፒድ ፖል ያለው ነው ማለት ነው። አንስታብል የምንለው ግን በጣም ወፍራም ብዙ የሆነ ፋቲ ኮር ያለው ኮሩ በጣም ብዙ የሆነ ፋይብረስ ካፑ ከቦት ያለው ደግሞ በጣም ቀጭን ነው ማለት ነው። ሶ ኢዚሊ ራፕቸር እንዲያደርግ ቫልነራብል ያደርገዋል ማለት ነው። ራፕቸር ካደረገ ዊል ኮል ዛት አንስታብል አንጃይና እንለዋለን። ራፕቸር ካደረገ በኋላ ሙሉ በሙሉ ኦክሉድ አድርጎ ማዮካርዲያል ዳሜጅ ኔክሮሲስ የሚኖር ከሆነ ዊል ኮል ዛት ማዮካርዲያል ኢንፋርክሽን እንለዋለን። እና ይህን በምንድን ነው የምንለየው? ኤምአይ ሲሆን ካርዲያክ ባዮማርከሮች ኢሊቬት ያደርጋሉ። ሶ ምንድን ናቸው እነዚህ ተርሞች? ሰው IHD ኢስኬሚክ ሃርት ዲዚዝ ስንል ምንድን ነው እሱ? ሲምፕሊ ኢት ኢዝ ኢምባላንስ ቢትዊን ኦክሲጅን ሰፕላይ ኤንድ ዲማንድ። ሶ በኦክሲጅን ሰፕላይ እና በዲማንድ መካከል ያለ ኢምባላንስ IHD እንለዋለን ማለት ነው። and this imbalance is caused by the narrowing of one or more of the major coronary arteries, most commonly by atherosclerotic plaque. so most commonly ናሮ በማድረጉ ምክንያት ነው የሚመጣው ይሄ ኮሮነሪ ሜጀር ኮሮነሪ አርተሪ ማለት ነው። ግን ናሮ ሲያደርግ አቴሮስክሌሮቲክ ፕላኪው ቅድም ስዕሉ ላይ እንዳየ ነው በአቴሮስክሌሮሲስ ፕላኪው አማካኝነት ነው ናሮ የሚያደርገው እስከ 50% የሚያህል ማለት ነው። ሶ ሞስት ኮመን ነው ማለት ነው። አቴሮስክሌሮቲክ ፕላኪው ነው IHD እንዲመጣ የሚያደርገው። አንጃይና ፔክቶሪስ is most common symptom of IHD. so most commonly symptom የIHD አንጃይና ፔክቶሪስ ነው ማለት ነው። this angina pectoris might be stable angina pectoris or unstable ሊሆን ይችላል ማለት ነው። አንጃይና ምንለው ምንድን ነው እሱ ስንል simply it is discomfort in the chest that occurs when the blood supply to the myocardium is compromised. so discomfort within the heart or within the chest which happens when the blood supply to the myocardium is compromised. so ወደ ማዮካርዲየም የሚሄደው ብለድ ኮምፕሮማይዝድ ሲሆን
የሚሰማን ዲስኮምፎርት ነው አንጃይና የምንለው within the chest ማለት ነው። ይሄን ዲስኮምፎርት ፔን ካራክተራይዝ እናድርገዋለን በኋላ ላይ። ሶ ይሄ ዲስኮምፎርት ሲኖር ቸስት ዲስኮምፎርት ሲኖር አንጃይና ሲኖር እንዴት ነው እሱ ማኒፌስት የሚያደርገው ወይም IHD ischemic heart disease እንዴት ነው ራሱን ፕሬዘንት የሚያደርገው ስንል ክሊኒካሊ በሶስት ወይ ራሱን ፕሬዘንት ያደርጋል። ሶ we have stable angina, unstable angina እና myocardial infarction። ሶ ኤምአይን በሁለት ቦታ ከፍለን እናያለን elevated ST segment እና non elevated ST segment። ሶ ST elevated myocardial infarction እና non ST elevated myocardial infarction ወይም STEMI እና non STEMI ብለን myocardial infarctionን እንለየዋለን ማለት ነው። ሶ ይሄንን በኤሲኤስን ስናይ እናየዋለን acute coronary syndrome። ሶ በእነዚህ ወይ ማኒፌስት ራሱን ያደርጋል IHD። stable angina ስንል simply it is ischemia due to fixed የሆነ አቴሮማቶስ stenosis of one or more coronary artery ነው። so within the coronary artery fixed የሆነ stable plaque ሲኖር stable angina እንለዋለን። ወይ unstable ግን የምንለው dynamic obstruction of coronary artery due to plaque rupture with superimposed thrombosis and spasm there is ምን አለ rupture አለ plaque rupture አድርጓል unstable angina ላይ። ይሄ rupture በማድረጉ ምክንያት myocardial necrosis የሚመጣ ከሆነ ወይም acute occlusion of coronary artery due to plaque rupture and thrombosis የሚኖር ከሆነ myocardial infarction እንለዋለን። ይሄን STEMI እና non STEMI ብለን በሁለት እንከፍለዋለን። ሌላው IHD might also be presented as variant or prinzmetal angina የምንለው አለ። ሶ ምንድነው እሱ variant or prinzmetal angina ስንል ቅድም እንዳልነው most of the time IHD occur የሚያደርገው due to atherosclerotic plaque ነው። ነገር ግን atherosclerotic plaque ሳይኖር spasm vasospasm ወይም ጥበት የኮሮናሪ አርተሪ ጥበት ያጋጥማን እና በዛ በኮሮናሪ አርተሪ spasm በቬዞስፓዝም አማካኝነት የሚመጣ imbalance between demand and supply variant ወይም prinzmetal እንለዋለን ማለት ነው። ischemia due to coronary artery vasospasm produces similar symptoms። so ተመሳሳይ የሆነ ሲምፕተም ነው ያላቸው ኮዛቸው ነው እንጂ የሚለያየው። ሳይለንት ischemia ደግሞ ምንለው ምንም አይነት ሲምፕተም የማያሳይ ischemia። so atherosclerotic blood clot so there is atherosclerosis አለ blood clot አለ completely the blood clot thrombus occlude አድርጎታል። ይሄ MI ያመጣል further damage ያመጣል ማለት ነው within the myocardial cells። atherosclerosis ብቻውን ደግሞ occlude ሲያደርገው so spasm ደግሞ ምንለው with atherosclerosis የለም ነገር ግን vasospasm አለ ማለት ነው variant ወይም prinzmetal እንለዋለን። when we come to the epidemiology of IHD so IHD affects over 16 million Americans. The leading cause of death for both men and women in United States በጣም leading cause of death ነው ዩናይትድ ስቴትስ ውስጥ። ኢንሲደንሱ ሚድል ኤጅድ ወንዶች ላይ በጣም ሞር ይበረታል ከሴቶች ይልቅ ሚድል ኤጅድ ሴቶች ይልቅ ሚድል ኤጅድ ወንዶች ላይ ይበረታል። ለምንድነው እሱ? ይሄ ሴቶች ኒውሮ ሆርሞናል ፕሪሞኖፖዛል ሆርሞን ፕሮቴክሽን አላቸው። ሶ ናቹራል ኢስትሮጀን ሆርሞን ስላለ እሱ ፕሮቴክት ያደርጋቸዋል። however rate of IHD will increase 2 to 3 fold in women after menopause ከሜኖፖዝ በኋላ ግን በጣም በብዙ እጥፍ ይጨምራል ማለት ነው IHD። so IHD was responsible for 52% of the deaths from CVD። so risk factor ምንድናቸው ለIHD ተጋላጭ የሚያደርጉ modifiable risk factor አለ ነን modifiable risk factor አለ። so modifiable risk factor includes cigarette smoking, dyslipidemia, diabetes mellitus, hypertension, physical inactivity, obesity እነዚህ modifiable ናቸው whereas age, gender, family history ነን modifiable risk factors ናቸው ማለት ነው። major risk factor for IHD ግን ምንድነው እሱ? አንድ ሰው ለIHD በሁለት እጥፍ ተጋላጭነት የሚሆንባቸው ኬዞች አሉ። መች ነው እሱ አንድ ሰው በሁለት እጥፍ ከሌሎች ይልቅ ተጋላጭ እንዲሆን የሚያደርጉት ኮንዲሽኖች ምንድናቸው ስንል ሜታቦሊክ ሲንድሮም ካለው ምንድናቸው እነዚህ ሜታቦሊክ ሲንድሮም የሚባሉት? አንድ 5 ነው ምናም ክራይቴሪያ አሉ። ከነዚህ ከአምስቱ 3 እና ከዛ በላይ ክራይቴሪያ የሚያሟላ ከሆነ ሜታቦሊክ ሲንድሮም አለበት እንዳለ። ምንድናቸው እነዚህ ክራይቴሪያዎች? ዌስት ሰርከምፍራንሱ ከ40 በላይ ከሆነ፣ ትራይግላይሰራይድ ሌቭል ከ150 በላይ የሚሆን ከሆነ፣ ኤልዲኤል ኤችዲኤል ኮሌስትሮሉ ከ40 በታች የሚሆን ከሆነ፣ ቢፒው 130 በ85 ከዛ በላይ የሚሆን ከሆነ፣ ፋስቲንግ ብለድ ግሉኮስ ከ100 የሚበልጥ ከሆነ ከነዚህ ከአምስቱ ሶስቱን እና ከዛ በላይ አትሊስት ሶስቱን የሚያሟላ ከሆነ የሆነ ፔሸንት ሜታቦሊክ ሲንድሮም አለበት። ሜታቦሊክ ሲንድሮም አለበት ማለት ደግሞ ሃይሊ ሜጀር ሪስክ ነው ማለት ነው ፎር IHD ሜጀር ሪስክ ነው። ሶ እነዚህን ኤርሊ ዲቴክት አድርጎ አግሬሲቭሊ ሞዲፋይ ማድረግ
IHD related cardiovascular deaths or morbidity mortality እንድንቀንስ ያደርገናል ማለት ነው። So early detection and aggressive modification of the risk factor, they are among the primary strategies for delaying IHD progression and preventing IHD related events including this. Chronic stable angina. So stable angina ቅድም እንዳልነው ፕላኪው stable የሆነ ፕላክ ሲኖር atherosclerotic ፕላክ ሲኖር So chronic stable angina is defined as a chronic occurrence of chest discomfort, angina chest discomfort ስለሆነ due to transient myocardial ischemia and physical exertion or other condition that increase oxygen demand. So physical exertion ወይም ይሄ እንቅስቃሴ ስናደርግ ልባችን ደም ይፈልጋል አይደል? So myocardial oxygen demand ይጨምራል። So demand እንዲጨምር የሚያደርግ ማንኛውም ነገር chest discomfort በሚያመጣበት ጊዜ chronic stable angina እንለዋለን። Chronic stable angina is initial manifestation of IHD in about 50% of the patient, whereas ACS is the first sign of IHD in other patients. So 50 ምናምን የሚያሉት ፔሸንቶች በIHD የታመሙ ፔሸንቶች primarily manifest የሚያደርጉት መጀመሪያ ላይ chronic stable angina manifest ያደርጋሉ 50% የሚያሉት ፔሸንቶች። የቀሩት 50%ቶች ደግሞ initially ACS manifest ያደርጋሉ acute coronary syndrome manifest ያደርጋሉ። ACS በሁለት ይከፈላል unstable angina እና myocardial infarction። MIም አሁን በሁለት ይከፈላል STEMI እና non-STEMI ብለን እንከፍለዋለን። So pathophysiology ስናይ simply imbalance between demand and supply ነው። So ዲማንድን ዲተርማይን የሚያደርጉ ነገሮች አሉ፣ ሰፕላይን ዲተርማይን የሚያደርጉ ነገሮች አሉ። እሱ ነው ሚዛኑ ላይ የተቀመጠው እዚህ ጋር እናየዋለን። ሶ ምንድናቸው ኦክሲጅን ሰፕላይን ዲተርማይን የሚያደርጉ ዲተርሚናንቶች የሚለውን እናያለን። ሶ ለምንድነው ይሄን ኦክሲጅን ሰፕላይ እና ዲማንድ ዲተርሚናንቶች ማየት ለምሮ የሚጠቅመን ስንል ፓቶፊዚዮሎጂን ማየቱ በኋላ ላይ ማኔጅመንት ፓርቱ ላይ ስንመጣ የምንጠቀመው IHD ሜንሊ ምንድነው ሶ ፓቶፊዚዮሎጂክ ቤዙ ዲማንድ ጨምሮ ሰፕላይ ሲቀንስ ነው። ስለዚህ መድኃኒቶቹ የሚሆኑት ሰፕላይ የሚጨምሩ ዲማንድን የሚቀንሱ ናቸው ማለት ነው። ሶ ሰፕላይ እንዲጨምር የሚያደርጉ መድኃኒቶች as well as ዲማንድ ደግሞ እንዲቀንስ የሚያደርጉ መድኃኒቶች ነው የምንጠቀመው ማለት ነው። ነገር ግን ከዛ በፊት እንደዛ ጌስ ከማድረጋችን በፊት ምንድናቸው እነዚህ ሰፕላይን ዲተርማይን የሚያደርጉት የሚለውን ማወቅ አለብን። ሶ አንደኛ ሰፕላይን ዲተርማይን የሚያደርጉት reduction in coronary blood flow secondary to atherosclerotic plaque, vasospasm or thrombus formation, or arterial oxygen content secondary to hypoxia decreases myocardial oxygen supply. So ምንድናቸው myocardial oxygen supply የሚቀንሱ ስንል አንደኛ arterial oxygen content so ሄሞግሎቢን ኢቭን አኒሚያ የሚኖር ከሆነ አሁን ሄሞግሎቢን መጠን ያንሳል። so የሄሞግሎቢን መጠን አንሷል ማለት even though blood is carried to the myocardium still sufficient የሆነ ኦክሲጅን ሰፕላይ አይኖርም ማለት ነው። አንድ ወይም ደግሞ ሰከንደሪ ቱ አቴሮስክሌሮቲክ ፕላክ የሚኖር ከሆነ አሁንም የኦክሲጅን ሰፕላይ ያንሳል ማለት ነው። ዲክሪዝ ኢን ዳያስቶሊክ ፊዲንግ ታይም ላይክ ታኪካርዲያ can also reduce coronary perfusion and myocardial oxygen supply. so diastolic feeding time የሚቀንስ ከሆነ ለምሳሌ ታኪካርዲክ ሲሆን ፔሸንቱ ፊል የማድረግ ታይም ይቀንሳል ማለት ይሄ it will also reduce coronary perfusion and myocardial oxygen supply ይቀንሳል ማለት ነው። ሌላው vascular endothelial damage ሲኖር so vascular endothelium damage ሲኖር so vascular endothelium ኖርማሊ ዳሜጅ ከሌለ ምንድነው የሚያደርጉት የአርተሪ ዋልን ሰርፈስ ፕሮቴክት ያደርጋሉ። አንድ ሁለተኛ they will promote smooth muscle relaxation and inhibit thrombogenesis inhibit ያደርጋሉ። ነገር ግን those loss of vascular endothelium due to physical injury, cigarette or oxidized LDL, hypertension or atherosclerosis results in loss of nitric oxide. so whenever there is physical injury ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ oxidized LDL ሊሆን ይችላል፣ hypertension ሊሆን ይችላል ወይም atherosclerosis vascular endothelium ዳሜጅ በሚያደርግበት ጊዜ ምን ይፈጠራል? ናይትሪክ ኦክሳይዶች እንዲለቀቁ ይሆናሉ። እነዚህ ናይትሪክ ኦክሳይዶች ደግሞ ዳይሌት እንዲሆን ያደርጋሉ ፖተንት ቬዞ ዳይሌተሮች ስለሆኑ ማለት ነው። ሶ impaired endothelium dependent vasodilation እንዲኖር ይሆናል ማለት ነው። ሶ vasodilation በኖሩ ደግሞ ምንድነው የሚያደርገው ወደ ሀርታችን የሚሄደው amount of blood እንዲቀንስ ያደርጋል። መቀነሱ ደግሞ ስትሮክ ቮሊዩሙን ይቀንሰዋል ማለት ነው። again reduces the supply እንዲቀንስ ያደርገዋል። ምንድናቸው ዲማንድንስ ዲተርማይን የሚያደርጉ ማዮካርዲያል ኦክሲጅን
ዲማንዱን ፍላጎቱን ዲተርማይን የሚያደርጉ ምንድናቸው ስንል ኦብቪየስሊ ሃርት ሬት በጣም ጨመረ ማለት ዲማንድ ይጨምራል። ማዮካርዲያል ኮንትራክቲሊቲ the higher contractility ካለ the higher the demand will be ማለት ነው። በጣም ስራ በምትሰራበት ጊዜ በጣም ብዙ የሆነ ብለድ ትፈልጋለች እንደማለት ነው። ventricular wall tension again ventricular wall tension after load ማለት ነው። በጣም ከፍ ባለ ቁጥር ብለድ ኢጀክት ለማድረግ የምትጠቀመው ቴንሽን ፎርስ በጣም ከፍ ባለ ቁጥር ዲማንዱን በዛው ልክ ይጨምራል፣ ወርክሎዱ ስለሚጨምር ማለት ነው። this might be left ventricular wall tension is a function of blood pressure, left ventricular end-diastolic volume and ventricular wall thickness. Increased pressure or enlargement of the ventricle will increase systolic wall force and increase myocardial oxygen demand ወይም ኮንሰምፕሽንን ይጨምራል ማለት ነው። increase in heart rate, left ventricular wall tension and cardiac contractility increase the rate of myocardial oxygen consumption. HR መጨመሩ left ventricular wall tension መጨመሩ as well as contractility መጨመር የማዮካርዲያል ኦክሲጅን ኮንሰምፕሽን እንዲጨምር ነው የሚያደርገው ማለት ነው። what is the pathophysiology of stable angina ስንል in chronic stable angina established atherosclerotic plaque that obstructs coronary blood flow to the extent that myocardial oxygen supply can no longer meet increase in myocardial oxygen demand. ሰፕላዩ አቅርቦቱ ፍላጎቱን ሳቲስፋይ ማድረግ ሲያቅተው እንደማለት ነው። ስታብል አንጃይና የሚፈጠረው ሰፕላዩ ሲቀንስ ዲማንዱ ሲጨምር እንደማለት ነው። ሃርት በጣም የምትፈልገው አማውንት ኦፍ ብለድ አለ፣ ነገር ግን እየቀረበላት አይደለም፣ ሰፕላይ ቀንሷል ማለት ነው። ሰፕላይ የቀነሰው በምንድነው? እሱ ሰፕላይ ዲተርማይን በሚያደርጉ ዲተርሚናንቶች አይዘር አቴሮስክሌሮቲክ ፕላክ ተፈጥሮ ሊሆን ይችላል፣ ወይም ደግሞ ሰፕላይ የቀነሰው ዲቱ አኒሚያ ሊሆን ይችላል፣ ላይክ ኦክሲጅን ሃይፖክሲያ ሊሆን ይችላል። ይሄ ኦክሲጅን ኮንቴንት ኦፍ ዲ ብለድ ቀንሶ ሊሆን ይችላል ማለት ነው። ኦቨር ታይም ስታብሊሽድ ፕላኪው ሜይ ቢካም አንስታብል ኤንድ ራፕቸር። በጊዜ ሂደት ይሄ ፕላክ ኢት ሜይ ቢካም አንስታብል ሊሆን ይችላል እና ራፕቸር ሊያደርግ ይችላል። ዊዝ ሰብሲኩዌንት ትሮምቦስ ፎርሜሽን፣ ሰብሲኩዌንትሊ ትሮምቦስ ፎርም ያደርጋል። ይሄ ትሮምቦስ ደግሞ ምን ያደርጋል? ሙሉ በሙሉ ኦክሉድ ሲያደርግ ማዮካርዲያል ኔክሮሲስ ያመጣል። ማዮካርዲያል ኔክሮሲስ ደግሞ ኤምአይ ነው ማለት ነው። this is the hallmark feature in pathophysiology of unstable angina and MI which is ACS አንድ ላይ ማለት ነው። ቴብል ኤ ላይ ፒክ ኤ ላይ እንደምታዩት ኮሮነሪ አርተሪ ሉመን ኖርማል ሲሆን ነው። ፕላክ ፎርም ሲያደርግ ቢ ላይ ታዩታላችሁ። ፕላክ ፎርም ሲያደርግ ማለት ነው በአልቬን ቲሹ ያሸፍኑታል ኢንቲማ ውስጥ ማለት ነው ፕላክ ፎርም የሚያደርገው። ፋይብረስ ካፑን ስታዩት ወፈር ያለ ነው። ፋይብረስ ካፑ ቲን መሆኑ አንስተብል እንዲሆን ያደርገዋል፣ ቫልነራብል እንዲሆን ያደርገዋል። ወፍራም መሆኑ ደግሞ ፋይብረስ ካፑ ስታብል እንዲሆን ያደርገዋል ማለት ነው። ሲ ላይ ረፕቸር ያደርጋል። ረፕቸር ካደረገ በኋላ ዲ ላይ እንደምታዩት ፕላትሌት አድሄት ያደርጋል ማለት ነው። ምን ይወጣል? ረፕቸር ሲያደርግ ፕላትሌቶች ይወጣሉ። እነዚህ ፕላትሌቶች አግሪጌት ይሆናሉ ማለት ነው። ዚስ ፋርዘር ፕላትሌት አግሪጌሽን ዊል ኮዝ ምን ያመጣል? ሙሉ በሙሉ ብሎኬጅ ያመጣል ማለት ነው። ትሮምበስ ፎርም እንዲያደርግ ያደርጋል ማለት ነው። ይሄ ትሮምበስ ደግሞ ኦክሉድ ያደርገዋል፣ ብለድ ፍሎውን ኮምፕሮማይዝ ያደርገዋል ማለት ነው። ብለድ ፍሎ ቱዚ ሰርቴን ማዮካርዲያል ሴሎች ካልደረሰ ማዮካርዲያል ዳሜጅ ኔክሮሲስ የሚኖር ከሆነ ኤምአይ ያመጣል ማለት ነው። ይሄን ሁሉ ማኒፌስት ሲያደርጉ ይሄን ሁሉ ሲፈጠር አይኤችዲ ፔሸንቱ ዴቨሎፕ ሲያደርግ ምንድነው እሱ ጀነራሊ ማኒፌስት የሚያደርገው ስንል ፔሸንት ዊዝ ክሮኒክ ስታብል አንጃይና ዊል ጀነራሊ ቢ ኢን ኖ አኪዩት ዲስትረስ። ስታብል አንጃይና ከሆነ ምንም አይነት አኪዩት ዲስትረስ አይኖርም፣ ምክንያቱም አንስታብል አይደለም፣ ራፕቸር አላደረገም። ራፕቸር ካላደረገ ደግሞ ያን ያክል አኪዩት የሆነ ዲስትረስ ስቴት ውስጥ አንገባም። አኪዩት ዲስትረስ ስቴት ውስጥ የሚገባ ከሆነ ፔሸንቱ ግን ኤሲኤስ ነው መጠርጠር ያለበት ማለት ነው። what are the symptoms of angina pectoris ስንል the 5 components commonly used to characterize chest pain. chest pain characterize የምናደርግባቸው 5 ኮምፖነንቶች አሉ፣ like quality, location, duration of pain, factor that provoke the pain and factor that will leave the pain. እነዚህ አምስቱ chest pain-ን ካራክተራይዝ ያደርጉልናል። stable chest pain ማለት ነው። stable angina ማለት ነው። patient typically describe pain as sensation of pressure, heaviness, tightness or squeezing in the anterior chest area.
ሶ አንቴሪየር ቸስት ኤሪያቸው ላይ ሴንስ ኦፍ ፕሬዠር ወይም ሄቪነስ ወይም ታይትነስ ወይም ስኪውዚንግ ይሰማቸዋል። ሻርፕ ፔን ግን አይደለም። ሻርፕ ፔን ከሆነ ስናት ቲፒካል ሲምፕተም ኦፍ IHD አይደለም። ፔን ሜይ ራዲየት ቱ ዘ ኔክ ቱ ዘ ጆ ሾልደር ባክ ኦር አርም። ሶ ራዲየት የሚያደርግ ፔን ነው። ሶ ወደ ጆ ሊሆን ይችላል፣ ሾልደር ቱ ዘ ባክ ቱ ዘ አርም ራዲየት የሚያደርግ ፔን ነው ያለው። ፔን ሜይ ቢ አኮምፓኒድ ባይ ዲዝኒያ፣ ኖዣ፣ ቮሚቲንግ ሊኖሩ ይችላል። አዝ ዌል አዝ ዲያፎሮሲስ። ፔን ቲፒካሊ ፐርሲስት ፎር ሰቨራል ሚኒትስ ከ5 እስከ 20 ደቂቃ ያህል ነው ፐርሲስት የሚያደርገው ህመሙ። ከ20 ደቂቃ በላይ ከሆነ ኤሲኤስ ሰስፔክት ማድረግ አሪፍ ነው። ዊዚን 5 to 10 ሚኒት ሪዞልቭ ያደርጋል ፔኑ። ኤሲኤስ ሰብሊንጓል ወሰድንም አልወሰድንም። ይህን ቀስ ብለን እናየዋለን። Symptoms are often provoked by exertion. So most of the time stable angina ሲምፕተሞች ማኒፌስት የሚያደርጉት ኦን ኤግዘርሽን ነው፣ ፊዚካል ኤግዘርሽን። ሶ ምንድናቸው እነዚህ? ዴይሊ ፊዚካል አክቲቪቲዎች ስናደርግ፣ ስንራመድ፣ ወክ ስናደርግ ሊሆን ይችላል፣ ወይም ደረጃ ስንወጣ ሊሆን ይችላል። እንደዚህ አይነት ዴይሊ ፊዚካል አክቲቪቲዎች በምናደርግበት ጊዜ ፕሮቮክ ሊሆኑ ይችላሉ ማለት ነው እነዚህ ሲምፕተሞች። ሰም ፔሸንትስ ሞስት ኮመንሊ ውመን፣ ዘ ኤልደርሊ ኤንድ ፔሸንት ዊዝ ዳያቤተስ ሜይ present with atypical symptoms including indigestion። አንዳንድ ለየት ያለ ሲምፕተም ያላቸው indigestion፣ gastric fullness፣ back pain፣ shortness of breath ምናምን የምንላቸው ለየት ያለ ሲምፕተም ያላቸው ፔሸንቶችም አሉ። ሶ ፋክተሮች አሉ፣ እኛ የምንጠይቃቸው ጥያቄዎች አሉ። ለምሳሌ ፕሬሲፒቴቲንግ ፋክተር ምንድነው? እሱ ህመሙን እንዲባባስ የሚያደርገው የሚለውን መጠየቅ። ፓሊዬቲቭ ሜዠር ምንድነው? እሱ እንዲሻል ሊያደርግ የሚችለው ነገርና ሰብሊንጓል ናይትሮግላይሲን ወሰደም አልወሰደም ዊዚን 5 to 10 ሚኒት ሰብሳይድ ማድረግ አለበት፣ ሪሊቭድ መደረግ መቻል አለበት። ግን ምንድናቸው እነዚህ ሪሊቭ እንዲሆን ፔሸንቱን የሚጠቅሙ ነገሮች ምንድናቸው? የሚያባብሱበት ህመሙን ምንድናቸው የሚለውን መጠየቅ። ኳሊቲ ኦፍ ዘ ፔን ዲስክራይብ ማድረግ። ስኪውዚንግ፣ ሄቪነስ፣ ታይትነስ እንደዛ ነው ዲስክራይብ መደረግ ያለበት። ዊጅን ሰብስተርናል መሆን አለበት። ራዲዬሽን ወዴት ነው ራዲዬት የሚያደርገው? ቱ ዲ አርም ነው፣ ቱ ዲ ባክ ነው፣ ቱ ዲ አብዶሜን ነው፣ ቱ ዲ ኔክ ነው እየሄደ ያለው የሚለውን ራዲዬሽን ኦፍ ዘ ፔን። እነዚህ አምስቱን ክራይቴሪያዎች መጠየቅ ነው። ሲቪሪቲውም ምን ያክል ሲቪር ነው? ሜይንሊ ከ5 በላይ ነው ስኮር መደረግ ያለበት ስኮር ማለት ነው። ቴምፖራል ፓተርን ሶ ታይሚንጉ ምን ያክል ነው የሚቆየው? ሶ ቲፒካሊ እስከ 20 ደቂቃ ከ5 እስከ 20 ደቂቃ ነው መቆየት ያለበት ማለት ነው። ሌሎች ግን ነን አቴሮስክሌሮቲክ ኮንዲሽኖች አሉ ዳት ካን ኮዝ አንጂና ላይክ ሲምፕተም። ነን አቴሮስክሌሮቲክ ናቸው፣ ነገር ግን አንጂና ላይክ ሲምፕተም የሚያመጡ ደግሞ ከአቴሮስክሌሮቲክ ፕላክ ውጪ አሉ። ላይ ካርዲያክ እና ነን ካርዲያክ ብለን እንከፍላቸዋለን። ካርዲያክ ስንል አኦርቲክ ዲሴክሽን፣ ኮሮናሪ አርተሪ ቬዞስፓዝም፣ ፔሪካርዳይተስ፣ ቫልቩላር ሃርት ዲዚዝ የምንላቸው። ነን ካርዲያክ የምንለው ላይክ አኒሚያ ቅድም እንዳለው፣ አንዛይቲ ዲስኦርደር፣ ካርቦን ሞኖክሳይድ ፖይዝኒንግ፣ ኒሞቶራክስ፣ ታይሮቶክሲኮሲስ የምንላቸው እነዚህ they are non-atherosclerotic condition that can cause angina like symptoms. so laboratory and diagnostic test ቅድም እንዳልነው so laboratory ውስጥ ምንድነው ማየት ያለብን IHD ያለባቸው ሰዎች ስንል መጀመሪያ ለመለየት ያለ diagnostic criteria እነዚህ ካርዲያክ ባዮማርከሮች ላይ ክሬቲኒን ካይኔስ፣ ማዮግሎቢን፣ ትሮፒኒን አይ ኦር ትሮፒኒን ቲ ምንላቸው they are ኖርማል ናቸው። ክሮኒክ ስታብል እና አንስታብል አንጂና ላይ ኖርማል ናቸው ማለት ነው። ነገር ግን ማዮካርዲያል ኢንፋርክሽን ኤምአይ ካለ ማዮካርዲያል ኔክሮሲስ የሚኖር ከሆነ ዳሜጅ የሚኖር ከሆነ ካርዲያክ ባዮማርከሮች ይጨምራሉ። ሶ ኤምአይን ከአንስታብል እና ከስታብል አንጂና የምንለይበት ቲፒካል ማኒፌስቴሽኑ ዲያግኖስቲክ ቴስቱ ካርዲያክ ባዮማርከሮች ናቸው ማለት ነው ለመለየት። ሂሞግሎቢን፣ ፋስቲንግ ብለድ ግሉኮስ ኤንድ ፋስቲንግ ሊፒድ ፕሮፋይል ኢት ሹድ ቢ ዲተርሚንድ። ለምንድን ነው እሱ ሂሞግሎቢን ቅድም እንዳልነው ኦክሲጅን ካሪንግ ካፓሲቲ ሊያንስ ስለሚችል፣ ፋስቲንግ ብለድ ግሉኮስ as well as fasting lipid profile ለአቴሮስክሌሮቲክ ተጋላጭ ስለሚያደርገው ሊፒድ አቴሮስክሌሮሲስ within the vessel ማለት ነው። ሶ እነዚህን አሰስ ማድረግ አስፈላጊ ነው። ለምን ስንል ካርዲዮቫስኩላር ሪስክ ፋክተሮችን ፕሪቨንት ለማድረግ ሶ ካርዲዮቫስኩላር ሪስክ ፋክተሮችን ፕሪቨንት ለማድረግ as well as for establishing differential diagnosis establish ለማድረግ እነዚህ በተለይ ሂሞግሎቢን፣ ፋስቲንግ ብለድ ግሉኮስ እና ፋስቲንግ ሊፒድ ፕሮፋይል they should be determined for assessing cardiovascular risk factor ማለት ነው። ሶ ኢሲጂም ያስፈልጋል። ለምንድን ነው እሱ ኢሲጂ የሚያስፈልገው? ምክንያቱም this resting ECG electrocardiography is indicated in all patients with angina like symptoms. Exercise ECG testing using
either treadmill most commonly እንጠቀማለን bicycle ergometer የምንለው exercise induced angina ካለ እሱን ለማወቅ again ECG should be done within 10 minutes of presentation to the emergency so ወደ emergency department በመጣ በ10 ደቂቃ ውስጥ ECG መደረግ መቻል አለበት ማለት ነው so symptom of ischemic ወይም ischemia symptom manifest የሚያደርግ ከሆነ ፔሸንቱ በመጣ በ10 ደቂቃ ውስጥ ECG መነሳት መቻል አለበት again echocardiography እናነሳለን which is useful if physical examination suggests valvular pericardial disease and ventricular dysfunction so grade ይደረጋል ይሄ አንጃይናውን grade እናደርገዋለን so there is a Canadian Cardiovascular Society አለ so based on that Canadian Cardiovascular Society classification system of angina አለ so based on this classify እናደርገዋለን አንጃይናውን በአራት ክፍል እንከፍለዋለን የመጀመሪያው physical ይሄ ordinary physical activity does not cause angina ማያመጣ ከሆነ ordinary physical activity በምናደርግበት ጊዜ angina የማይኖር ከሆነ class 1 angina ተብሎ grade ይደረጋል slight የሆነ limitation in ordinary physical activity የሚኖር ከሆነ class 2 እንለዋለን marked የሆነ limitation of ordinary physical activity ካለ marked limitation ካለ class 3 እንለዋለን and ምንም አይነት ordinary physical activity ያለ ኮምፎርት መስራት ሲያቀተን ያንዳንዱ even at rest discomfort ሲሰማን ደግሞ class 4 እንለዋለን ማለት ነው so the same sheet ነው እዚህ ጋር የሚያወራው so treatment when we come to treatment of ischemic heart disease so what are our desired outcome ምንድነው ስንል major goals አሉን for treatment of IHD and those are to alleviate the acute symptom of myocardial ischemia risk factor identification or modification prevent recurrent symptom of myocardial ischemia prevent acute coronary syndrome and death complication of IHD reduce ማድረግ and avoid or minimize adverse treatment effect so short term goal እና long term goal አለ in treatment so short term goal ምንድነው reduce or prevent anginal symptom that limit exercise capability and impair quality of life that's our short term goal and our long term goal when treating IHD is to prevent recurrent symptom of myocardial ischemia so ተመላላሽ ሆነ myocardial ischemia የሚያመጣውን symptom prevent ማድረግ and prevent IHD eventዎችን prevent ማድረግ like ACS arrhythmia and heart failure ማለት ነው so non pharmacologic treatment ስናይ initiate or maintain lifestyle modification including smoking ሲጋራ የሚያጨስ ከሆነ smoking cessation ያስፈልጋል dietary modification increased physical activity which facilitates both weight loss and BP reduction avoidance of stress emotional psychological cold taking rest during symptoms and reduction of risk factor for IHD such as dyslipidemia risk hypertension diabetes risk factors ካሉ እነሱን ስታቲን መጠቀም ካለብን ወይም ACE inhibitors መጠቀም ካለብን concomitant ወይም comorbid conditions ካሉ እነሱን ትሪት ማድረግ so when we come to the pharmacotherapy of IHD principle አለ ምናከመበት so ሁለት ፕሪንሲፕሎች አሉ ቀደም ፓቶፊዚዮሎጂ ላይ እንዳየነው አንደኛው ሰፕላይ ማዮካርዲያል ኦክሲጅን ሰፕላይ የሚቀንስ ስትራቴጂ መጠቀም የሚጨምር ስትራቴጂ መጠቀም ሰፕላይ መጨመር ሁለተኛው ደግሞ ወርክሎድን በመቀነስ ካርዲያክ ወርክሎድን በመቀነስ ዲማንድን መቀነስ ማለት ነው so ከሁለት አንዱ ወይም ሁለቱንም ነው የምናደርገው ማለት ነው at the principle of pharmacotherapy so most effective treatment to improve myocardial oxygen supply are surgical revascularization so most effective የሚሆነው surgically revascularize ማድረግ ነው so PCI percutaneous intervention እና cabbage coronary artery bypass grafting የምንለው surgical procedures አሉ so እነዚህ በጣም most effective and definitive treatment ናቸው for increasing the myocardial oxygen supply ማለት ነው PCI coronary artery bypass graft surgery ማለት ነው so ድረጎች አሉ like nitrate and calcium channel blockers so nitrateዎች dilate በማድረግ coronary artery ይሄ dilate በማድረግ artery dilate በማድረግ blood flow-ን enhance ያደርጋሉ and calcium channel blockerዎችም እንደዛው dilate በማድረግ blood flow to the myocardium and facilitate enhance ያደርጋሉ ማለት ነው thus increasing the supply ማለት ነው whereas the second strategy as a principle is to reduce cardiac workload so by reducing the heart rate
ፎርስ ኦፍ ኮንትራክሽን ኤችአሩን መቀነስ ሊሆን ይችላል። ማዮካርዲያል ወርክሎድን ለመቀነስ ቢት የምታደርግበትን ዌይት መቀነስ አንደኛ፣ ኮንትራክት የምታደርግበትን ፎርስ መቀነስ። ድረግ ትሪትመንት ኢዝ ፕራይመሪሊ ኤምድ አት ሪዲዩሲንግ ኦክሲጅን ዲማንድ ሶ ሾርት አክቲንግ ናይትሬት አር ኢንዲኬትድ ቱ አኪዩት ሪሊፍ አንጃይና ሶ ሾርት አኪዩት የሆነ አንጃይና ካለ እሱን ሪሊፍ ለማድረግ ሾርት አክቲንግ ናይትሬቶች እንጠቀማለን። በተለይ ሰብሊንጓል ናይትሮግላይሰሪን ኮመን ነው። ቤታ ብሎከር፣ ካልሽየም ቻናል ብሎከርስ ኤንድ ሎንግ አክቲንግ ናይትሬቶች they are traditionally used to reduce frequency of angina and improve exercise tolerance so አንደኛ ፍሪኩዌንሲውን ለመቀነስ፣ ሁለተኛ ደግሞ ኤክሰርሳይዝ ቶለራንስን ለመጨመር ነው እነዚህን ቤታ ብሎከሮች፣ ካልሽየም ቻናል ብሎከሮች እና ሎንግ አክቲንግ ናይትሬቶችን የምንጠቀመው ማለት ነው። ሶ ሪስክ ሚኒማይዝ ለማድረግ ስታቲን ኦር ኤሲ ኢንሂቢተሮችን እንጠቀማለን። ሶ አንቲ አንጃይናል ኤጀንቶች የሚባሉት ሜንሊ እነዚህ አራቱ ናቸው። ቤታ ብሎከር አዚ ፈርስት ላይን ብዙ ጊዜ ቤታ ብሎከር ነው። ካልሽየም ቻናል ብሎከርስ፣ ናይትሬት እና ራኑላዚን የምንላቸው ማለት ነው። ሶ ራኑላዚን የምንለው ሜካኒዝም ኤግዛክት ሜካኒዝም ኦፍ አክሽኑ አይታወቅም። ነገር ግን የኢንትራሴሉላር ሶዲየም መጠንን በመቀነስ ነው የሚሰራው ራኑላዚን። የኢንትራሴሉላር ሶዲየም መጠንን መቀነሱ ካልሽየም እንዳይገባ ነው የሚያደርገው። ሶ ካልሽየም ኢንፍለክስን ኢንሂቢት ያደርጋል። ካልሽየም የለም አልገባም ማለት ደግሞ ኮንትራክት አያደርግም ማለት ነው። ሶ ኮንትራክት አላደረገም ማለት ደግሞ ወርክሎዱ ቀንሷል የሀርት ማለት ነው። ወርክሎዱ ቀንሷል ማለት ዲማንዱ ቀንሷል ማለት ነው። ሶ this is possible mechanism ይሄ ይባላል። ነገር ግን ኤግዛክት ሜካኒዝሙ አይታወቅም። ሶ ቤታ ብሎከሮች እንዴት ነው የሚሰሩት? ካልሽየም ቻናል ብሎከሮች እንዴት ነው የሚሰሩት?